ድንቹን ማሽ አረገዋለሁ። ድንች ቀቅዬ ነው። ድንቹን ማሽ አረገዋለሁ መጀመሪያ። ከዛ ጨው፣ ቤኪንግ ፓውደር እና ዱቄት አርጌ እንደ ቂጣ ነገር እሰራዋለሁ እና ስፕሪንግ ኦኒየን፣ ቅጠል ሽንኩርት፣ ጨው ጨምራለሁ። ጨው ትንሽ፣ እዛ ዱቄት፣ ቤኪንግ ፓውደር ጨምርና አንድ ላይ ለውሰዋለሁ። ማሽዋውን እንደዚህ ሆኖ ከዱቄት ጋር እና ከቤኪንግ ፓውደር ጋር ከዛ እንደ ፒዛ ትንሽ እንትን አደርገዋለሁ። ከዛ እንደዚህ ታረጉና እንደዚህ ካረጋችሁ በኋላ እየቀፈፍኩ አሰራዋለሁ። እንደዚህ አድርጌ ቆርጠዋለሁ። አሁን እንደዚህ የጠፈጠፍኳቸውን አንድ እንትን ከዛ ቺዝ አድርጌ ልክ እንደ ሳምቡሳ አጥፈዋለሁ ማለት ነው። እንግዲህ ምን ይመስላል ሳንዱቹ? እንግዲህ ድንች፣ ትንሽ ዱቄት ያለው ሞዛሬላ ቺዝ እና ዶሮ። ሰው በሃም ነው የሚሰሩት። እኔ ሃም ስለማልበላ ነው እንጂ ቺዙ፣ ዶሮ ቆንጆ ነው። ለልጆቻችሁን ስሩና አብሏቸው፣ ይጣፍጣል።